እየታቀዱ የህዝብን ተጠቃሚነት የሚያረጋግጡ በርካታ ስራዎች ስላሉ እነዛም በታቀደው መልኩ እንዳይፈጸሙ ለማድረግ ነው። ሌላው አላማቸው በቅርቡ በተጀመረው የህግ ማስከበር እርምጃ የህዝብና የመንግስት መቀራረብ ስለተፈጠረ ይህም ከሆነ የኢትዮጵያን ልማት ማፋጠን ይቻላል፣ የብልጽግና ጉዟችንን ማፋጠን ይቻላል። ይሄ ደግሞ ምቾት ስለማይሰጣቸው መንግስትና ህዝብን ለማራራቅ አላማ አድርገው ነው የፈጸሙት። በሌላ በኩል በሀገራችን ካለው ብዝሃነት አኳያ ጉዳዩ በአንድ ብሔር ላይ የተፈጸመ በማስመሰል ጉዳዩ ወይም ድርጊቱ በአንድ እምነት ተከታዮች ላይ የተፈጸመ በማስመሰል በሀገራችን የብሔርና የሃይማኖት መከፋፈል እንዲመጣ ካላቸው ፍላጎት አኳያ ነው። እዚህ ላይ ግልጽ መሆን ያለበት አረመናዊ ድርጊቱን የፈጸሙት አካላት ብሔር የላቸውም፣ ሃይማኖት የላቸውም። እኩይ ድርጊቱን የፈጸሙት አካላት ህብረ ብሔራዊ ናቸው፣ ከአንድ ብሔር ብቻ አይደሉም። በተለይ ባለፉት ቀናት በተወሰደው ጠንካራ የህግ ማስከበር እርምጃ የተደመሰሱ አሉ፣ እርምጃ የተወሰደባቸው አሉ፣ የተያዙ አሉ። እነዛን በግልጽ ስናይ የአንድ ብሔር ተወላጆች አይደሉም። ከተለያዩ ብሔር ብሔረሰቦች የተወጣጡ የጠላቶቻችን ተላላኪዎች ሆነው በንጹሃን ዜጎች ላይ አሰቃቂ የሆነ ግድያ የፈጸሙ ናቸው። ስለዚህ ብሔር የላቸውም፣ ሃይማኖት የላቸውም የሚለው በሁሉም ዘንድ ግንዛቤ ሊያዝበት ይገባል። ጉዳቱ የደረሰውም በአንድ ብሔር ተወላጆች ላይ ብቻ አይደለም፣ በሁሉም ብሔሮች ላይ የደረሰ ጉዳት ነው። እንግዲህ ተጎጂዎች በዝርዝር የታዩበት ሁኔታ አለ። ስለዚህ እነዚህ ጠላቶች የሁሉም ኢትዮጵያውያን ጠላቶች ናቸው። አንድም ብሔር ብቻ ማዕከል አድርገው የሚንቀሳቀሱ ሳይሆን የሁሉም ንጹሃን ኢትዮጵያውያን ጠላቶች፣ የእነሱን እኩይ ዓላማ እኩይ እንቅስቃሴ ያልደገፈን አካል በሙሉ አሰቃቂ የሆነ እርምጃ የሚወስዱበት ሁኔታ ነው ያለው። ይሄም በደንብ ግንዛቤ ሊያዝበት ይገባል። ያለው እውነታ ይሄ ሆኖ በተለይ የጠላት ሚዲያ በተዛባ መልኩ በሚዘግባቸው ዘገባዎች ህዝቡ አልፎ አልፎ የተሳሳተ ግንዛቤ የሚይዝበት ሁኔታ አለ። ስለዚህ ከዚህ አንጻር የጠላት ሚዲያ የተዛባ ዘገባ ዓላማው ጉዳት የደረሰባቸው ዜጎቻችን ላይ ለምን ደረሰ ከሚል መጸጸት ሳይሆን ወይም ለዜጎቹ ከማዘን ሳይሆን እንድንከፋፈል እና በጋራ ችግሮቻችን ላይ በጋራ ጠላታችን ላይ በጋራ ቆመን በሀገራችን ዘላቂ ሰላምና ደህንነት እንዳናስጠብቅ የጀመርነው የብልጽግና ጉዞ ውጤታማ በሆነ አኳኋን እንዳይቀጥል ለማድረግ ነው። እዚህም ላይ ግንዛቤ ሊያዝ ይገባል። ስለዚህ ከዚህ አንጻር ህዝቡ በየአካባቢው ሰላምና ደህንነቱን ለማረጋገጥ የሚያስችሉ ስራዎች ላይ ጠንካራ የሆነ ንቁ ተሳትፎ ማድረግ አለበት፣ አካባቢውን መጠበቅ አለበት። ከመንግስት ጸጥታ ኃይሎች ጋር በትብብርና በቅንጅት መስራት ይኖርበታል። እንደ መንግስትም እንደ መሪ ፓርቲም በሽብር ቡድኖች ላይ የሚወሰደው እርምጃ ተጠናክሮ የሚቀጥል መሆኑን በዚሁ አጋጣሚ ለማረጋገጥ እወዳለሁ። በቀጣይ መንግስትና ህዝብ በጋራ በሚያደርጉት የተቀናጀ እንቅስቃሴ የጠላት ሀገር የማፍረስ እኩይ ዓላማ በአጭር ጊዜ የሚቀጭበት ሁኔታ ይኖራል። የጠላት ሀገር የማፍረስ እኩይ ዓላማ መቼም እንደማይሳካ እናረጋግጣለን። ከዚህ ቀደምም በጋራ ባደረግነው ጥረት አረጋግጠናል። ይህ እንደተጠበቀ ሆኖ የማዕከላዊ ኮሚቴው በዝርዝር አጀንዳዎች ላይ ውይይት አድርጓል።
በተለይም ማዕከላዊ ኮሚቴና ስራ አስፈጻሚው ባለፉት የለውጥ አመታት የተጓዝንበት ሂደት ምን ይመስላል የሚለውን በስፋት የገመገመበት ሁኔታ ነው ያለው። በተለይ በለውጡ መጀመሪያ አካባቢ የነበረንበት ሁኔታ ምን ይመስል ነበር? መልካም ነገሮችን ለማስቀጠል የነበሩትን ክፍተቶች ለማረም የተወሰዱ እርምጃዎች ምን ይመስላሉ? ምን ውጤት ተገኘ? በሂደት የገጠሙ ፈተናዎች ምንድናቸው? የነዛ ፈተናዎች መሰረታዊ መንስኤዎች ምንድናቸው? በቀጣይ እነዚህን ፈተናዎች ለመሻገር ለነከተላቸው የሚገቡ አቅጣጫዎች ምን መሆን አለባቸው በሚለው ላይ በስፋት የመከረበት ሁኔታ ነው ያለው። አጠቃላይ ከለውጥ ሂደታችን ጋር በተያያዘ ከተደረገው ግምገማ በተጨማሪ የውስጥ ፓርቲ ጉዳዮች በዝርዝር የታዩበት ሁኔታ ነበረ። በተለይ ከውስጥ ፓርቲ ጋር ተያይዞ የውስጥ ፓርቲ አንድነት ከምን ጊዜውም በላይ የተጠናከረ መሆኑን ማዕከላዊ ኮሚቴውና ስራ አስፈጻሚ ኮሚቴው ገምግመዋል። የውስጥ ፓርቲ ዲሲፕሊንም በከፍተኛ ደረጃ የተሻሻለ መሆኑን አይቷል። አመራሩ ተቀራርቦ ተደጋግፎ የጋራ ችግሮችን ከመፍታት አኳያ እንደ አንድ ሀገራዊ ህብረብሔራዊ ፓርቲ በአንድ ፕሮግራም በአንድ መተዳደሪያ ደንብ እንደሚመራ ፓርቲ በጋራ በትብብር ከመንቀሳቀስ አኳያ ከዚህ ቀደም የነበሩት ክፍተቶች የተሞሉበትና ከፍተኛ መሻሻል እየታየበት ሁኔታ እንዳለ ታይቷል። አሁን ያለንበት ሁኔታ እንከን የለሽ ነው፣ ምንም ክፍተት የለም ለማለት ሳይሆን ከነበርንበት ሁኔታ አንጻር ሲታይ ከፍተኛ መሻሻል የታየበት ነው። ከዚህም ባሻገር የውይይት ጥራት የጨመረበት ሁኔታ እንዳለ ታይቷል። ከዚህ ቀደም ማዕከላዊ ኮሚቴ ስራ አስፈጻሚ ኮሚቴ በሚያደርጉት ስብሰባ ሐሳብን መሰረት ያደረገ ከፓርቲ ባለቤትነት ስሜት በሚመነጭ መልኩ ጤናማ የሆነ ሀገርን ወደፊት ሊያሻግር የሚችል ፓርቲው አላማውን እንዲያሳካ በሚያግዝ መልኩ የብልጽግና ጉዟችንን በሚያፋጥን መልኩ ውይይት ከማድረግ አኳያ የጥራት ችግር ነበረ፣ የውይይት ጤናማነት ችግሮች ነበሩ። በእነዚህ ውይይቶች ያንንም የተሻገርንበት ሁኔታ ነው ያለው። ለዚህ ውጤት መምጣትም በተለይ ብልጽግና ፓርቲ በመጀመሪያው ታሪካዊ ጉባኤ ባደረገው የአመራር ማጥራት ስራ ሐሳቦቹንም የበለጠ ለማጥራት ባደረገው ውይይትና ባስቀመጠው አቅጣጫ መሰረት መሻሻሎች መታየታቸውን ያሳያል ማለት ነው። ይህም ብዬ ማዕከላዊ ኮሚቴውና ስራ አስፈጻሚው ባለፉት የለውጥ አመታት ከኢኮኖሚ አንጻር የመጡ ለውጦች ምን ይመስላሉ? አሁንም እንደ ተግዳሮት የሚታየው ጉዳይ ምንድን ነው? በቀጣይ ያንን ተግዳሮት ለመሻገር ምን መስራት አለብን የሚለውን በስፋት ገምግሟል፣ ተወያይቶበታል፣ አቅጣጫዎችንም አስቀምጧል። እንደሚታወቀው በለውጡ መጀመሪያ አካባቢ የኢትዮጵያ ኢኮኖሚ የቁልቁለት ጉዞ ውስጥ እንደነበረ ሁላችንም እናስታውሳለን። በተለይም መሰረታዊ የሆኑ መንግስታዊ አገልግሎቶችን ከማቅረብ አኳያ መንግስት የወጪ አቅሙ እጅግ በጣም የተዳከመበት ሁኔታ እንደነበረ እናስታውሳለን። ከዛም ባሻገር ግዙፍ ሀገራዊ ፕሮጀክቶች በነበረው ምዝበራ እና የአፈጻጸም ድክመት ምክንያት የቆሙበት ሁኔታ እንደነበረ እናስታውሳለን። ከዚህም ባሻገር ሀገራችን ከፍተኛ የዕዳ ጫና ካለባቸው ሀገራት ተርታ የተሰለፈችበት፣ ተጨማሪ ብድር መበደር ማትችልበት፣ የነበሩባት ዕዳዎች የመክፈያ ጊዜ ደርሶ መክፈል ማትችልበት አቅም ላይ እንደነበረች ሁላችንም እናስታውሳለን። እነዛን ችግሮች ለመቅረፍ የተለያዩ ኢኮኖሚያዊና ዲፕሎማሲያዊ እርምጃዎች ተወስዷል። ከነዚህም መካከል ተቀርጾ በውጤታማነት ተግባራዊ የተደረገው ሀገር በቀል የኢኮኖሚ ሪፎርም ስራው ይጠቀሳል። በዚህ ሪፎርም በተለይ የነበሩትን ከማክሮ ኢኮኖሚ መዛባት ጋር ተያይዞ የሀገራችን ኢኮኖሚ የቁልቁለት ጉዞ ውስጥ እንዲገባ ምክንያት የሆኑ ጉዳዮች እንዲቀረፉ የሚያደርግ ስራ መሰራት እንዳለበት እንደ ዓላማ የተያዘበት ሁኔታ ነበረ።
ከዚህ በተጨማሪም የኢኮኖሚ እድገቱን ለማፋጠን አዳዲስ ድሎችን መክፈት የሚያስችሉ ስራዎች መሰራት እንዳለባቸው በሀገር በቀል ኢኮኖሚ ሪፎርሙ እንደ አላማ የተያዘበት ሁኔታ ነበረ። ከዛም ባሻገር የኢኮኖሚ እድገቱን የማስቀጠል እና የተለያዩ የፖሊሲና ተቋማዊ አደረጃጀቶችን በመፍጠር ቀጣይነት ባለው መልኩ ኢኮኖሚ የሚያድግበትን ሁኔታ መፍጠር እድገቱን ፍትሃዊ እንዲሆንና በሀገራችን የተመጣጠነ እድገት ለማረጋገጥ የሚያስችል እንዲሆን ለማድረግ እንዲሁም ጥራትና ዘላቂነት ላይ በማተኮር በቀጣይ የምንሰራቸው የኢኮኖሚ ስራዎች ወይም ከኢኮኖሚ ጋር የተያያዙ ስራዎች በዋናነት የጥራትና የዘላቂነት መርሆን መሰረት ያደረጉ አጠቃላይ ኢኮኖሚ እንቅስቃሴዎቹ ሁሉንም እምቅ አቅሞች በአግባቡ ለመጠቀም የሚያስችል በሁሉም ዘርፎች አቅም በፈቀደ መጠን ሰፊ ስራ ለመስራት በፍጥነት ለመስራት ጥራት ባለው አኳኋን ለመስራትና እያንዳንዱ ስራ ደግሞ ዘላቂነትን ታሳቢ እንዲያደርግ ለማድረግ ጥረት ተደርጓል። ይሄም በመሆኑ ሰፋፊ ስኬቶች ተመዝግበዋል። በተወሰዱት ተቀናጀ ኢኮኖሚያዊና ዲፕሎማሲያዊ እርምጃዎች የተለያዩ ዘርፎች አፈጻጸም በከፍተኛ ደረጃ ተሻሽሏል። ለመጥቀስ ያህል ከግብርና አንጻር በግብርናው ዘርፍ ምርትና ምርታማነትን ለማሳደግ የግብርናው ዘርፍ በሀገራችን የምግብ ዋስትና እንዲረጋገጥ ለማድረግ እንዲያግዝ የውጭ ምንዛሬ ለማግኘት እንዲያስችለን እንዲሁም ከውጪ በከፍተኛ የውጭ ምንዛሬ የምናስገባቸውን ምርቶች በሀገር ውስጥ ለመተካት እንዲያስችለን በትኩረት የተለያዩ ሪፎርም ስራዎች የተሰሩበት ሁኔታ አለ። ይሄም በመሆኑ የግብርና ዘርፍ ምርትና ምርታማነት በከፍተኛ ደረጃ አድጓል። ላስመዘገብነው ኢኮኖሚ እድገትም ዘርፉ ትልቅ አስተዋጽኦ ያበረከተበት ሁኔታ ነው ያለው። ከዛም ባሻገር ከውጭ ምንዛሬ ግኝትም አኳያ በአጠቃላይ ባለፉት አመታት ካስመዘገብነው የውጭ ምንዛሬ ወይም ከኤክስፖርት አንጻር ካስመዘገብነው አፈጻጸም የተሻለ አፈጻጸም ነው በየጊዜው እየተመዘገበ ያለው። ከፍተኛ የሆነ የአፈጻጸም መሻሻል ነው የሚታየው። ለምሳሌ ከኤክስፖርት አንጻር በ2014 በጀት ዓመት ባለፉት 11 ወራት 3.679 ቢሊዮን የአሜሪካ ዶላር ገቢ የተገኘበት ሁኔታ አለ። ይሄ ከአምናው ጋር ሲነጻጸር የ14.3% እድገት እንዳለው ታይቷል። ከዚህ ውስጥ 1.2 ቢሊዮን ዶላር ገደማ የተገኘው ከቡና ነው ማለት ነው። በግብርና ዘርፍ በተሰራው ሰፊ ሪፎርም ስራ የቡና ኤክስፖርት ከፍተኛ መሻሻል አሳይቷል። ስለዚህ በአጠቃላይ ባለፉት 11 ወራት ከተገኘው 3.679 ቢሊዮን የአሜሪካ ዶላር ውስጥ 1.2 ቢሊዮን ዶላሩ ከቡና የተገኘበት ሁኔታ ነው ያለው። ሌሎች ዘርፎችም እንደዚሁ መሻሻል ያሳዩበት ሁኔታ አለ። ለምሳሌ የማዕድን ዘርፍ ከምን ጊዜውም በላይ ትልቅ የምርትና ምርታማነት መሻሻል ያሳየ ዘርፍ ነው። ባለፉት 11 ወራት የወርቅን ብቻ ብንወስድ ወደ 514 ሚሊዮን የአሜሪካ ዶላር ገደማ ኤክስፖርት የተደረገበት ሁኔታ አለ። ካለፉት አመታት አንጻር ከፍተኛ መሻሻል የታየበት ነው። በቀጣይም ካለን አቅም አኳያ በዚህ ላይ ሰፊ ስራ መስራት ብንችል ለኤክስፖርት እድገቱ የማዕድን ዘርፉ ከፍተኛ አስተዋጽኦ ያበረክታል። የማዕድን ዘርፉ የውጭ ምንዛሬ እንዲያስገኝ ብቻ ሳይሆን በተለይ ከውጭ ሀገር የምናስገባቸው ምርቶችን በሀገር ውስጥ ለመተካት በተለይ ለማኑፋክቸሪንግ እና ለኮንስትራክሽን ዘርፉ ግብአት የሚሆኑ ጥሬ እቃ የሚሆኑ የማዕድን ምርቶችን በሀገር ውስጥ ለማምረት ሰፊ ስራ ነው የተሰራው። ከዚህ አንጻር በኮል ምርት ረገድ መሻሻል ታይቷል። በቀጣይም ያንን ማስፋት ያስፈልጋል ማለት ነው። ከዚህ በተጨማሪ በማኑፋክቸሪንግ ዘርፍ፣ በቱሪዝም ዘርፍ፣ በዲጂታል ኢኮኖሚ ዘርፍም ከፍተኛ መሻሻል የተመዘገበበት ሁኔታ ነው ያለው። ሌላው ከኢኮኖሚ አንጻር ማዕከላዊ ኮሚቴና ስራ አስፈጻሚ ኮሚቴው የገመገሙት የፕሮጀክቶች አፈጻጸም መሻሻል ነው። የመንግስት ፕሮጀክቶች በተያዘላቸው ጊዜ
ተገቢ በሆነ ወጪ በጥራት እና በፍጥነት የሚጠናቀቁበት ሁኔታ ከመፍጠር አኳያ ትልቅ ለውጥ ነው የመጣው። በተለይ በክቡር ጠቅላይ ሚኒስትሩ ኢኒሼቲቭ የተጀመሩ ፕሮጀክቶች ለሁሉም የሀገራችን ፕሮጀክቶች ምሳሌ እንደሆኑ ማዕከላዊ ኮሚቴና ስራ አስፈጻሚ ኮሚቴው ገምግሟል። በየደረጃው የፕሮጀክቶች አፈጻጸም ላይ ከፍተኛ መሻሻል መታየቱን ነው ኮሚቴዎቹ የገመገሙት። ከዚህ በተጨማሪ በኢኮኖሚ ዘርፍ ባለፉት አመታት በተሰራው ስራ የባንኮች አቅም በከፍተኛ ደረጃ ማደጉን እንደዚሁም ባንኮች ከሚሰጡት ብድር ጋር ተያይዞ ኢፍትሃዊነት ይታይ ነበር። ከዚህ ቀደም መንግስት መበደር ከሚገባው በላይ ተበድሮ ትልቅ የብድር ድርሻ እንዲወስድ የተደረገበት ሁኔታ ነበር። ያ ተቀይሮ በኢኮኖሚ ውስጥ መንግስት መጫወት የሚገባው ሚና እንደተጠበቀ ሆኖ የግል ሴክተሩ እና ማህበራት መጫወት የሚገባቸውን ሚና በብቃት መጫወት እንዲችሉ የሚሰጣቸው ብድርም ላይ ፍትሃዊነት መረጋገጥ አለበት። ከዚህ አንጻር ለመንግስት የሚሰጥ ብድር እየቀነሰ ለግል ሴክተሩና ለማህበራት የሚሰጠው ብድር በከፍተኛ ደረጃ የጨመረበት ሁኔታ ነው ያለው። ይሄ የተወሰዱ የኢኮኖሚ እርምጃዎች ውጤት ነው። በአጠቃላይ በኢኮኖሚ ዘርፍ በተሰራው ውጤታማ ስራ ባለፉት የለውጥ አመታት በርካታ ጫናዎች የነበሩብን ቢሆንም እነዛን ጫናዎች በመቋቋም ጠቅላላ የሀገር ውስጥ ምርቱ ያደገበት የኢኮኖሚ እድገት የተመዘገበበት ሁኔታ ነው ያለው። በዘንድሮ በጀት አመትም የተሻለ እድገት ይጠበቃል። በአጠቃላይ የሀገር ውስጥ ገቢም በከፍተኛ ደረጃ እንዲያድግ የተደረገበት ብዙ ጫናዎች እያሉብን የሀገር ውስጥ ገቢ ከጊዜ ወደ ጊዜ በከፍተኛ ደረጃ እያደገ የመጣበት ሁኔታ ነው ያለው። ከኢኮኖሚ ጋር ተያይዞ ሌላው እንደ ስኬት የተመዘገበው የአረንጓዴ አሻራ መርሃ ግብር በተመለከተ ነው። የአየር ንብረት ለውጥ የሚያደርሰው ጉዳት ለመቀነስ፣ ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት፣ የደን መመናመንን ለመቀነስ እና በአጠቃላይ በሀገራችን የደን ሽፋንን በማሳደግ ለቀጣይ ትውልድን ጭምር ታሳቢ ያደረገ የኢኮኖሚ እድገት እንዲረጋገጥ ትልቅ አስተዋጽኦ የሚያበረክት ነው። ከዚህ አንጻር በአራት አመታት 20 ቢሊዮን ችግኞችን እንተክላለን ብለን ባለፉት 3 አመታት 18 ቢሊዮን ችግኞች የተከልንበት ሁኔታ አለ። ዘንድሮም በቅርቡ ያው እንደተከታተላችሁት በአጠቃላይ 7 ቢሊዮን ችግኞች ተዘጋጅተዋል። ከነዛ ውስጥ ቢያንስ 6 ቢሊዮን ችግኞችን በውጤታማነት እንተክላለን ብለን አቅደናል። ይሄ ማለት በአራቱ አመት ከ24 ቢሊዮን በላይ ችግኞች መትከል የምንችልበት ሁኔታ ይፈጠራል። ከታሰበው በላይ ከእቅድ በላይ ማለት ነው። ይሄም ያሳየው ይቻላልን ነው። ከዚህ ቀደም በዚህ ደረጃ ችግኞችን በመትከል እንዲሁም የመጽደቅ ሬታቸው ከፍ እንዲል ማድረግ የሚቻልበት ሁኔታ እንዳለ ማንም አያምንም ነበር። ነገር ግን ብልጽግና በይቻላል ያምናል። በሀገር ውስጥ ያሉ ምቅ አቅሞችን በአግባቡ ለይተን ህዝቡን በሰፊው ባሳተፈ አኳኋን አመራር መስጠት ከተቻለ ለማመን የሚከብዱ ውጤቶችን ማስመዝገብ እንደሚቻልና በአጭር ጊዜ በኢትዮጵያ ሁለንተናዊ ብልጽግና ማረጋገጥ እንደሚቻል ያምናል። ከዚህ ሳቢው የመነጨ ነው የአረንጓዴ አሻራ መርሃ ግብሩ። ስለዚህ ለማመን በሚከብድ መልኩ ከአረንጓዴ አሻራ አኳያ የያዝነውን ግብ እናሳካበት ሁኔታ እንዳለ ታይቷል። ከህዳሴ ግድብ ጋር ተያይዞም ባለፉት አመታት የነበረውን የአፈጻጸም ችግር በማሻሻል የፕሮጀክቱን አመራር፣ አደረጃጀት፣ አሰራር በመቀየር ከሀብት ብክነት በጸዳ መልኩ እንዲሁም ጥራትን በሚያሳድግ ፍጥነትን በሚያረጋግጥ መልኩ በአጭር ጊዜ ውጤታማ ስራ የተሰራበት ሁኔታ ላይ እንደ ጥንካሬ ገምግሟል። አጠቃላይ የህዳሴ ግድብ ግንባታ ስራው
በጥሩ ሁኔታ እየሄደ እንደሆነ ነው የተገመገመው። በቀጣይም ያንን ማጠናከር አስፈላጊ እንደሆነ ታይቷል። እነዚህ እንደ ስኬት የተመዘገቡ ናቸው። እንደ ተግዳሮት በዋናነት የታየው የዋጋ ንረትና ግሽበት ጉዳይ ነው። ይሄ በተለይ ዝቅተኛ ገቢ ያላቸው ንብረተሰብ ክፍሎች በከፍተኛ ደረጃ እየጎዳ ያለ ነው። በሁላችንም ርብርብ የዋጋ ንረቱንና ግሽበቱን የሚቀንስበት ሁኔታ መፍጠር ይኖርብናል። ለዋጋ ንረቱና ግሽበቱ መሰረታዊ መንስኤ በተለይ ከስርዓት ስብራት የሚመነጨው የምርትና ምርታማነት ማነስ እንደሆነ ነው የተገመገመው። ስለዚህ በሀገራችን የዋጋ ንረትና ግሽበትን በዘላቂነት መንፈታ ከሆነ በዋናነት በኢኮኖሚ ውስጥ ሁሉም ተዋናያን የድርሻቸውን በብቃት የሚጫወቱበት ሁኔታ መፍጠር እንደሚያስፈልግ፣ በዋናነት ምርትና ምርታማነትን ማሳደግ ላይ ትኩረት ማድረግ እንዳለብን ተሰምሮበታል። ከዚህ አንጻር የህዝባችን የህብረተሰባችን መሰረታዊ ፍላጎቶች የሆኑ ጉዳዮች ላይ ማተኮር እንደሚያስፈልግ፣ በተለይ በምግብ ራሳችንን ከመቻል፣ በመድኃኒት ራሳችንን ከመቻል፣ በአልባሳት ራሳችንን ከመቻል አኳያ ትኩረት ሰጥተን መንቀሳቀስ እንዳለብን ማዕከላዊ ኮሚቴውና ስራ አስፈጻሚ ኮሚቴው አጽንኦት ሰጥተው ተወያይቷል። ስለዚህ በቀጣይ ሀገራችን የህዝቡን ፍላጎት መነሻ ባደረገ መልኩ የሚያስፈልጉ መሰረታዊ ምግቦች በሀገር ውስጥ ማምረት የሚቻልበት እድል ስላለ፣ ከዚህ አንጻር ማህበረሰቡ የሚጠቀማቸውን የምግብ አይነቶች መነሻ በማድረግ ያሉ አቅሞችን አሟጠን ተጠቅመን ራሳችንን የምንችልበት ሁኔታ ትኩረት ሊሰጠው ይገባል። እንዳነሳሁት ከመድኃኒት ከአልባሳት አኳያም ትኩረት ልንሰጠው ይገባል በሚል እንደ አቅጣጫ ተቀምጧል። ምርትና ምርታማነት ከማሳደግ በተጨማሪ በተለይ የዋጋ ንረትና ግሽበቱን የሚያባብሱ ሌሎች ጉዳዮችም ስላሉ እነዚህንም ለማቃለል ሰፊ ስራ መሰራት አለበት። አንዱ ትኩረት ሊደረግ የሚገባው የመንግስት የቁጥጥር አቅምን ማሳደግ ነው። አምራችን ከኮንሱመር ከተጠቃሚው ጋር ለማገናኘት የሚያስችል ስርዓት መዘርጋትና በዚህ መሀል እሴት ሳይጨምሩ አላግባብ የሚጠቀሙ አካላትን መቆጣጠር የምንችልበት ሁኔታ መፍጠር አለብን ነው። በተለይ እሴት ሳይጨምሩ ባልተገባ መልኩ ዋጋ ጭማሪ እንዲኖር የሚያደርጉ አካላትን ሕግና ስርዓትን በጠበቀ አኳኋን መቆጣጠር እንዳለብን፣ ኮንትሮባንድ ቁጥጥሩ መጠናከር እንዳለበት፣ የቁጠባ ባህላችንን ማሳደግ እንዳለብን፣ ወጪ ቆጣቢ የሆነ አኳኋን በመንግስትም በህብረተሰብ ደረጃ መከተል እንዳለብን ትኩረት ተሰጥቶታል። ስለዚህ እንደ አቅጣጫ ተቀምጧል ማለት ነው። ከዚህ ባሻገር ከኢኮኖሚ አንጻር የጀመርናቸውን ስራዎች አጠናክረን ልንቀጥል ይገባል። በየደረጃው ተገቢውን አመራር መስጠት አለብን በሚል ማዕከላዊ ኮሚቴና ስራ አስፈጻሚ አቅጣጫ ያስቀመጡበት ሁኔታ አለ። ከዚህ አንጻር የአረንጓዴ አሻራ መርሃ ግብር አራተኛ ዓመት ላይ ያቀድነውን ህዝቡም በሰፊው ባሳተፈ አኳኋን ተረባርበን ልናሳካ ይገባል። የህዳሴ ግድብን ሶስተኛ ዙር ሙሌትና ሁለተኛው ተርባይን ተከላን ልናሳካ ይገባል። የሀገር ውስጥ ገቢን ማጠናከር ይኖርብናል። የክረምት ስራን በተጠናከረ መልኩ መስራት አለብን። ከእርሻ አንጻር ምንሰራው ስራ እንደተጠበቀ ሆኖ የተለያዩ በጎ ፍቃድ አገልግሎት ስራዎችንም ህዝቡን ባሳተፈ በተለይ ወጣቱን ባሳተፈ መልኩ መስራት አለብን። ወጣቱ የሀገር ባለቤትነት ስሜት እንዲኖረው የተቸገረውን የመርዳት ባህል እንዲያዳብር የሚያደርጉ የተለያዩ በጎ ፍቃድ አገልግሎቶች በክረምቱ መሰራት አለባቸው በሚል አቅጣጫ የተቀመጠበት ሁኔታ አለ። ሌላው ማዕከላዊ ኮሚቴው እና ስራ አስፈጻሚው አጽንኦት ሰጥተው የተወያዩት ከፖለቲካ አኳያ ያሉ ጉዳዮችን ነው። እንደሚታወቀው በለውጡ መጀመሪያ አካባቢ የነበርንበትን ሁኔታ እናውቃለን። ከለውጡ በፊት የነበረው በሀገራችን ሰፊ የሆነ ሰብአዊና ዴሞክራሲያዊ መብቶች ረገጣ ነበር። ዜጎች አላግባብ የሚታሰሩበት፣ የሚገደሉበት፣ የሚፈናቀሉበት፣ ከሀገር የሚሰደዱበት ሁኔታ ነበር። ያንን መነሻ በማድረግ ህዝቡ ባደረገው ሰፊ እንቅስቃሴ እና በፓርቲ ውስጥ የነበሩ ለውጥ ፈላጊዎች
በሰጡት አመራር በሀገራችን ለውጥ የተረጋገጠበት ሁኔታ እንዳለ ሁላችንም እናውቃለን። ለውጡ ከመጣ በኋላ አጠቃላይ ለውጡ በምን እይታ በምን ፓራዳይም መመራት አለበት የሚለው ታይቶ አዲስ እይታ አዲስ ፓራዳይም እንደሚያስፈልግና የመደመር ፓራዳይም በሀገራችን ሁለንተናዊ ብልጽግና ለማረጋገጥ የሚያስችል ሁነኛ መንገድ እንደሆነ ታይቶ በዛ እይታ ሲመራ ነበር። በዚህ እይታ በዋናነት የፖለቲካ ስብራቶቻችንን መጠገን አለብን። በፍቅር በይቅርታ በአንድነት ነው ሀገርን ማሻገር የሚቻለው። አግላይነትን መታገል፣ ጽንፈኝነትን መታገል፣ መገፋፋትን መታገል እና በእነሱ ምትክ አካታችነትን፣ ሚዛናዊነትን፣ ወንድማማችነትና እህተማማችነትን ማዳበር ያስፈልጋል የሚል እሳቤ ይዞ መዳረሻውንም ብልጽግና ያደረገ እይታ ነው። በዚህ እይታ ነበር አጠቃላይ የፖለቲካ እንቅስቃሴው ሲመራ የነበረው፣ ውጤትም ተገኝቶበታል። ከዚህ አንጻር ከለውጡ በፊት የነበሩ ችግሮችን በዘላቂነት ለመፍታት የሚያስችሉ የተለያዩ እርምጃዎች ተወስዷል፣ ተጠናክረውም ቀጥሏል። ከተወሰዱት እርምጃዎች መካከል የሕግ ማዕቀፍ ማሻሻያዎች፣ በተለይ የፖለቲካ ፓርቲዎች እና የምርጫ ሕጉን ለማሻሻል የተደረገው ጥረት፣ የበጎ አድራጎት ድርጅቶችና ሲቪል ማህበራት አዋጅን ለማሻሻል የተደረገው ጥረት፣ የዴሞክራሲ ተቋማትን ለማጠናከር የተወሰዱ እርምጃዎች ከፍተኛ ውጤት አስመዝግቧል። በአጠቃላይ የህግ ማዕቀፍና የተወሰዱ የተለያዩ የሪፎርም እርምጃዎች በሀገራችን የነበረውን ኋላቀር የፖለቲካ ስርዓት ለማዘመን፣ ዴሞክራሲን ለመትከልና ለማጽናት፣ በዚህም በሀገራችን ዘላቂ ሰላምና መረጋጋትን ለመፍጠር እና ፖለቲካዊ ብልጽግና ለማረጋገጥ የሚያስችሉ ውጤታማ ስራዎች ተሰርቷል፣ ተጠናክሮም ቀጥሏል። እነዚህ ስራዎች በመሰራታቸው በርካታ ስኬቶች ተመዝግቧል። ከነዚህ መካከል የፖለቲካ ምህዳር መከፈት ይጠቀሳል። ሁላችንም እንደምናስታውሰው የፖለቲካ ፓርቲዎች በሀገራችን በነጻነት የሚንቀሳቀሱበት ሁኔታ አልነበረም። በፖለቲካ ሳቢያቸው ወይም በፖለቲካ ውስጥ በነበራቸው ተሳትፎ ምክንያት ከሀገር እንዲሰደዱ የተደረገበት ሁኔታ ነበረ። ከተፈጠረው የፖለቲካ መከፈት የፖለቲካ ምህዳር መስፋት ጋር ተያይዞ በርካታ ውጪ የነበሩ ፖለቲካ ፓርቲ አመራሮች፣ ፖለቲከኞች፣ አክቲቪስቶች ወደ ሀገር ውስጥ እንዲገቡ የተደረገበት፣ ሚዲያዎች የተከፈቱበት፣ አላግባብ ታስሮ የነበሩ የፖለቲካ እስረኞች ከእስር የተፈቱበት ሁኔታ ተፈጥሯል። በዚህም ለምናስበው ዴሞክራሲ ስርዓት ግንባታ አስተዋጽኦ የሚያበረክቱ ውጤቶች የተገኙበት ሁኔታ ነው ያለው። እንደ ፓርቲም በውስጥ ስናይ አንድ ወጥ የሆነ ህብረ ብሔራዊ ሀገራዊ ፓርቲ ለመመስረት የቻልንበት ሁኔታ ስላለ ይሄ እንደ ትልቅ ውጤት የሚታይ ነው። አንድ ወጥ ሀገራዊ ህብረ ብሔራዊ ፓርቲ ሁሉንም የሚያካትት ፓርቲ መፈጠሩ ለሀገራዊ አንድነት መጠናከር ትልቅ አስተዋጽኦ ያበረክታል። በብሔርና በሀገራዊ ማንነት መካከል ሚዛን እንዲጠበቅ የሚያግዝ ነው። ስለዚህ ባለፉት ዓመታት በተሰራው የፖለቲካ ሪፎርም ስራዎች ከተገኙ አመርቂ ውጤቶች መካከል የፓርቲ ምስረታው አንዱ ነው። ሁለተኛው ነጻና ፍትሐዊ ምርጫ መደረጉ ነው። ይህንንም ማዕከላዊ ኮሚቴ በአግባቡ አይቷል። በሀገራችን ለመጀመሪያ ጊዜ በህዝብ ዘንድ ታማኝነትን ያገኘ ነጻና ፍትሐዊ ምርጫ የተካሄደበት ሁኔታ ነው ያለው። ይህም በመሆኑ ቅቡልነት ያለው መንግስት እንዲመሰረት ሁኔታ ተፈጥሯል። ከዚህ የተገኘውን ልምድ እንግዲህ በአግባቡ ቀምሮ እያሰፉ መሄድ ይፈልጋል። ይሄ ዴሞክራሲን ከመትከል አኳያ ትልቅ አስተዋጽኦ አለው። ዴሞክራሲን ከምርጫ ጋር ብቻ ማያያዝ ተገቢ አይደለም። ነገር ግን ነጻና ፍትሐዊ ምርጫ ማድረግ ለዴሞክራሲ ስርዓት ግንባታ ትልቅ አስተዋጽኦ ያበረክታል። ከዛ ባሻገር ግን የዴሞክራሲ ስርዓት ለዜጎች ፍትሐዊነት እና እኩልነት መረጋገጥ፣ ለህግ በላይነት መከበር፣ ሁሉም የመንግስት አካላት ህገ መንግስታዊ ስልጣንና ተግባራቸውን በነጻነት ተግባራዊ እንዲያደርጉ የሚያደርግ ሁኔታ ከመፍጠር እና በአጠቃላይ
ከሀገር ጥቅም ከዜጎች ጥቅም ጋር ነው መተሳሰር ያለበት። ነገር ግን ነፃና ፍትሃዊ ምርጫ መካሄዱ በራሱ ከዴሞክራሲ አኳያ ትልቅ ትርጉም የሚሰጠው ጉዳይ ነው። እንደ ስኬት ማዕከላዊ ኮሚቴ ገምግሟል። ምርጫውን ተከትሎ ስኬታማ የሆነ የመንግስት ምስረታ ማካሄዳችን በሀገር ላይ በኢትዮጵያ ህልውና ላይ የተቃጣውን አደጋ መቀልበስ መቻላችን እንደ ትልቅ የፖለቲካ ስኬት ነው። እንደሚታወቀው ህወሓት ወይም ወያኔ የሰሜን እዝን እጅግ በሚያሳዝን አሳፋሪ በሆነ መልኩ ያጠቃበት ሁኔታ ነበር። ዋና ዓላማው ሀገር ማፍረስ ነበር። የኢትዮጵያን ህልውና አደጋ ውስጥ መክተት ነበር። ለታሪካዊ ጠላቶቻችን የሚመች ሁኔታ እንዲፈጠር ነበር ፍላጎቱ። ስለዚህ ያ የተቃጣብን አደጋ በህብረት በአንድነት የተሻገርንበትና የቀለበስንበት ሁኔታ ነው የተፈጠረው። እንደ ትልቅ ስኬት ታይቷል። ከዛም ባሻገር ኢትዮጵያን አሸናፊ የሚያደርግ ተግባር በሁሉም ኢትዮጵያውያን ተሳትፎ መረጋገጡ እንደተጠበቀ ሆኖ እንደ ፓርቲው የሰጠው አመራር ብቁ እንደነበረ እና ለተገኘው ውጤት ትልቅ አስተዋጽኦ ማበርከቱ ታይቷል። ያ ከሆነ በኋላ ፓርቲው የመጀመሪያውን ታሪካዊ ጉባኤ ማድረጉን የአመራር ማጥራት በማድረግ ለብልጽግና ለኢትዮጵያ የሚመጥኑ አመራሮችን በማዕከላዊ ኮሚቴ አባልነት በስራ አስፈጻሚ ኮሚቴ አባልነት የመረጠበት ሁኔታ መኖሩ እንደ ትልቅ ስኬት ተገምግሟል። በአጠቃላይ በቅድመ ጉባኤ በጉባኤ ወቅትና በድህረ ጉባኤ የተሰሩ ስራዎች እጅግ በጣም ውጤታማ ነበሩ። በተለይም ፓርቲው የመጀመሪያ ታሪካዊ ጉባኤውን በስኬት ካጠናቀቀ በኋላ ሳይዘናጋ በነጋታው ማዕከላዊ ኮሚቴው ተሰብስቦ በአጭር ጊዜ ውስጥ ከህዝብ ጋር መወያየት አለብን ብሎ አቅጣጫ ያስቀመጠበት ሁኔታ ነበር። እቅድ ተዘጋጅቶ